ናቲያ በሚያሳትሙት ጋልታ ኒው ታይምስ እና ኢትዮጵያ ኒውስ ዝግጅት ላይ ያቀማቸውን ያህል ጋታ በማድረግ ተካፍሏል። ኢትዮጵያ የነበራቸው ፍቅር ማቆቆ ተጀመረው በዚያን ወቅት ነበር። ጸረ ፋሽስት ትግሉ በድር ከተጠናቀቀ በኋላ ሪቻርድ የዩኒቨርሲቲ ተማሪ ሲሆኑ ከነጻይቱ ኢትዮጵያ ተማሪዎች ለእንግዲህ ሲላኩ ይቀበሉ እና ያስተናግዱ ነበር። የብዙዎቹ ወጣቶች የእድሜ ልክ ጓደኛ የሆኑ በቅተዋል። ሪቻርድ ፓንክረስ ወደ ኢትዮጵያ ከእናታቸው ጋር በ1948 ዓመተ ምህረት መጥተው ለጊዜው የአዲስ አበባ ዩኒቨርሲቲ ኮሌጅ ይባል የነበረው ከጥቂት ዓመታት በኋላ የቀዳማዊ ኃይለሥላሴ ዩኒቨርሲቲ ተብሎ በተሰየመው ዛሬ አዲስ አበባ ዩኒቨርሲቲ ውስጥ የኢኮኖሚ ታሪክ መምህር ሆነው ተቀጠሩ። በዚሁ ጊዜ ከእናታቸውና ከባለቤታቸው ጋር በመሆን ኒው ታይምስ እና ኢትዮጵያ ኒውስ የሚባለውን ጋዜጣ ማሳተም አቋርጠው በሱ ምትክ ኢትዮጵያ ኦብዘርቨር የተባለ መጽሔት ማሳተም ጀመሩ። ይህ መጽሔት በ1966 ዓመተ ምህረት አብዮቱ ፈንድቶ እስኪቋረጥ ድረስ ለ18 ዓመታት ሳያቋረጥ ታትሟል። የኢትዮጵያን የልማት ጉዞ፣ ታሪክና ባህል፣ የሥነ ጽሑፍና የኪነ ጥበብ እድገት በሰፊው ዘግቧል። ከማስተማሩና መጽሔቱን ከማዘጋጀቱ ጎን ለጎን ሪቻርድ ፓንክረስት የኢትዮጵያን ታሪክ ምርምር በሰፊው ጀመሩ። የእሳቸው ትልቁ አስተዋጽኦ ፈርቀዳጅ ምርምር ማድረጋቸው። የፖለቲካ ታሪክ ቢያጠኑ ዋናውና እጅግ ጠቃሚ አስተዋጽኦ ያደረጉት በኢኮኖሚ፣ በማህበራዊ፣ በትምህርት፣ በበሽታና በሕክምና፣ በከተማና በመሬት ይዞታ ታሪክ ላይ ነበር። እነዚህ ጉዳዮች ከእርሳቸው በፊት ተጠንተው የማይታወቁ ነበሩ። ካሳተሟቸው መጽሐፍት እና እጅግ የበዙ መጣጥፎች ውስጥ Introduction to the Economic History of Ethiopia, A State and Land in Ethiopian History, Economic History of Ethiopia የተባሉት ሊጠቀሱ ይችላሉ። የቀዳማዊ ኃይለሥላሴ ሽልማት ድርጅት በዚሁ አስተዋጽኦአቸው በ1965 ዓመተ ምህረት ለኢትዮጵያ ጥናት የሚሰጠውን ሽልማት ሰጥቷቸዋል። በ1955 ዓመተ ምህረት የቀዳማዊ ኃይለሥላሴ ዩኒቨርሲቲ የኢትዮጵያ ጥናት ተቋምን እንዲያቋቁሙና ዳይሬክተር ሆነው እንዲመሩት ሾማቸው። በአጭር ጊዜ ውስጥ የተቋሙን ሙዚየም፣ የተመጻሕፍትና የአርት ጋለሪ በማቋቋም በዚያው ዓመት የአፍሪካነት ድርጅትን ለመመስረት የመጡ የአፍሪካ መሪዎች እንዲጎበኙት አድርገዋል። በ1958 ዓመተ ምህረት አራተኛውን የዓለም አቀፍ የኢትዮጵያ ጥናት ጉባኤ በዚሁ ተቋም ውስጥ አካሂደዋል። የኢትዮጵያ ጥናት መጽሔት የተባለውን አስጀምረው እያደገ እንዲሄድ ትልቅ አስተዋጽኦ አድርገዋል። እንዲሁም ተቋሙ በኢትዮጵያ ተመራማሪዎች እየተሞላ እንዲሄድ በማቀድ የታሪክ ክፍል ምሩቆችን እየመረጡ ወደ ውጭ ለዶክትሬት ትምህርት መላካቸው ይታወቃል። ተቋሙን በተመራማሪ ለማጠናከር የተጀመረው እርምጃ በአብዮቱ መምጣት ምክንያት ቢቋረጥም በዛን ጊዜ የሰለጠኑት ወጣቶች ለኢትዮጵያ ትልቅ አስተዋጽኦ ያደርጉ በቅተዋል። የኢትዮጵያ ጥናት ተቋም እያደገ እንዲሄድ ከተፈለገ የሚያገኘው የገንዘብ ድጋፍ እየጨመረ መሄድ እንዳለበት ይገነዘቡ። ከመንግስት በኩል የሚገኘው እርዳታ ውስን ስለሆነ ገንዘብ ከሌላ ምንጭ ማሰባሰብ አስፈላጊ መሆኑን አምነውበት ከስራ ባልደረባቸው ከፕሮፌሰር ብርሃኑ ጋር በመሆን የኢትዮጵያ ጥናት ተቋም ወዳጆች ማህበር አቋቁሞ አገር ወዳድ ኢትዮጵያውያንና የኢትዮጵያ ወዳጅ የሆኑ የውጭ ሀገር ሰዎችን አባልና ደጋፊ አድርጓል። በዚህ ማህበር በኩል በሚሰበሰበው ገንዘብም ብዙ መጽሐፍትን፣ የሙዚየም እቃዎችን እና የስዕል ገበታዎችን በመግዛት ተቋሙን ማጠናከር ችለዋል። አብዮቱ በ1966 ዓመተ ምህረት ፈንድቶ ሁኔታው ለውጭ ሀገር ዜጎች በተለይም ከምዕራብ ሀገራት ለመጡ ሰዎች በእጅጉ የማይመች በሆነበት ወቅት ፈረንጆች ሀገሪቱን እየለቀቁ መሄድ ጀመሩ። ፓንክረስት ግን የቻለውን ያህል እዚሁ መኖር አለብኝ ብለው በመወሰን እስከ 1968 ዓመተ ምህረት ድረስ ተቋሙን አገልግለዋል። ከዚያ በኋላ ሁኔታው የማይፈቅድ መሆኑን በማጤን ወደ እንግሊዝ ሀገር ሄደዋል። እዚያም ባሉበት ወቅት የለንደን ስኩል ኦፍ ኢኮኖሚክስ እና የስኩል ኦፍ ኦሪየንታል ኤንድ አፍሪካን ስታዲስ የምርምር አባል ማለት ሪሰርች ፌሎ ሆነው ሰርተዋል።
ሮያል ኤጃቲክ ሶሳይቲ በሚባለው ተቋም ውስጥ ላይብረሪያ በመሆንም አገልግለዋል። ለንደን በቆዩባቸው የ10 አመታት ጊዜ ውስጥ እጅግ ጠቃሚ የሆኑ በምርምር ላይ የተመሰረቱ መጻሕፍትና መጣጥፎች አሳትመዋል። ይተከሱ ከሚገባቸው ስራዎቻቸው ውስጥ ባለ ሁለት ቅጹ History of Ethiopian Towns እና ከግርማ ስላሴ አስፋው ጋር ያዘጋጁት Tax Documents and Inventories of Emperor Theodros ይገኙበታል። ከዚህም ሌላ ለንደን ሆነው ያደረጉት ትልቅ አስተዋጽኦ ከባለቤታቸው ከወይዘሮ ሪታ ፓንከርስት ጋር በመሆን በ1978 ዓመተ ምህረት የመጀመሪያው ዓለም አቀፍ የኢትዮጵያ ስነጥበብ ጉባኤ ማዘጋጀታቸው ነው። ከዚያ በኋላ በየሁለት አመቱ በተከታታይ ለብዙ ጊዜ ሲደረግ ቆይቶ በቅርቡ በየሶስት አመቱ የሚደረግ ትልቅ ስብሰባ ሆኖ ጉባኤው የኢትዮጵያ ስነጥበብ የሚያጠኑ ሊቃውንትን በማገናኘትና ተቃሚ ጥናታዊ ጽሑፎችን እንዲያቀርቡ በማድረግ ስለ ኢትዮጵያ ስነጥበብ ያለው ዕውቀት እያደገ እንዲሄድ ከፍተኛ አስተዋጽኦ አድርጓል። በ1980 ዓመተ ምህረት እንደገና ወደ ኢትዮጵያ ተመልሰው የኢትዮጵያ ጥናት ተቋምን በተመራማሪነት ተቀላቀሉ። በጣም ጠቃሚ የሆኑ የምርምር ጽሑፎችን አሳትመዋል። ከዚህም መካከል የሚከተሉትን መጻሕፍት መጥቀሱ ይበቃል። Social History of Ethiopia, A History of the Ethiopian Borderlands, እና Ethiopia Engraved. ከምርምር ስራቸው ጎን ለጎን በትጋት የያዙት እንቅስቃሴ ያላግባብ ከኢትዮጵያ የተወሰዱትን ቅርሶች ማስመለስ ነበር። ልዩ አትኩሮት የተሰጠው ፋሽስቶች በግፍ የወሰዱት የአክሱም ሐውልትና እንግሊዞች አጼ ቴዎድሮስን ለመውጋት በ1860 ዓመተ ምህረት በመጡ ጊዜ ከመቅደላ አምባ ከንጉሰ ነገስቱ ቤተ መንግስትና በአካባቢው ካሉ አብያተ ክርስቲያናት የወሰዳቸውን መስቀሎች፣ ታቦቶች፣ የብራና መጻሕፍትና ሌሎችን በዋጋ የማይተመኑ ውድ ቅርሶችን ማስመለስ ነበር። ይህ አያሌ ዓመታት የፈጀ ትግል በኢትዮጵያ ብቻ ሳይሆን በጣሊያንና በእንግሊዝ አገሮች የተደረገ እንቅስቃሴ ነበር። እንቅስቃሴው እየሰፋ ሄዶ ብዙ ኢትዮጵያውያን፣ እንግሊዞች እና ጣሊያኖች ሊገቡበት ችለዋል። የኢትዮጵያ መንግስትም ጉዳዩን የራሱ ጉዳይ አድርጎ በዲፕሎማቲክ መስክ ትልቅ ትግል አካሄደ። ከረጅም ጊዜ ድካም በኋላ የአክሱም ሐውልት ወደ ሀገሩ ሲመለስ ከእንግሊዝ ሀገርም ታቦትና ሌሎች እቃዎች ወደ ሀገራቸው ተመልሰዋል። ፕሮፌሰር ሪቻርድ ፓንከርስት ህይወታቸውን ሙሉ በምርምር መስክ በተቋም ግንባታ፣ በማስተማር፣ በቅርስ ማስመለስ እንቅስቃሴ ያደረጉት አስተዋጽኦ ከኢትዮጵያና ከታላቋ ብሪታንያ መንግስታት እንዲሁም ከሲቪል ማህበራት እውቅና አሰጥቷቸዋል። ከላይ እንደተጠቀስኩት በ1965 ዓ.ም ተብረ ከቀዳማዊ ኃይለ ሥላሴ ሽልማት ድርጅት ያገኙት ሽልማት ይጠቀሳል። ከዚያ በኋላ የሚከተሉትን ልዩ ልዩ ሽልማቶች አገኝተዋል። አንደኛ በ1996 ዓ.ም ተብረት የአዲስ አበባ ዩኒቨርሲቲ የክብር ዶክትሬት ዲግሪ ሰጥቷቸዋል። ሁለተኛ በዚያው ዓመት The Order of the British Empire ወይም OBE የሚባል ከፍተኛ ደረጃ ያለው ሜዳሊያ ከእንግሊዝ መንግስት አግኝተዋል። ሶስተኛ የኢትዮጵያ ጥናት ተቋም በ1999 ዓመተ ምህረት ያደረጉት የ50 ዓመት አስተዋጽኦ የአክሱም ሐውልትን ቅርስ በመሸለም እውቅና ሰጥቷቸዋል። አራተኛ በ2003 ዓመተ ምህረት የተዘጋጀው የጽሑፍ ቅርስ የማስጠበቅ ዓለም አቀፍ ጉባኤ እጠቅሳለሁ In recognition of his exceptional contributions to the conservation of African written heritage and culture, በማለት ልዩ የክብር ሽልማት ሰጥቷቸዋል። አምስተኛ በመጻረ ቃሉ SEED በመባል የሚታወቀው በዲያስፖራ የሚገኙ ኢትዮጵያውያን ማህበር በ1997 ዓመተ ምህረት ለኢትዮጵያ ባላቸው ፍቅርና የሀገሪቱ ታሪክ እንዲታወቅ ላደረጉት ጥረት ሽልማት ሰጥቷቸዋል። ስድስተኛ በ2008 የጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር የፋሺስት ጣሊያ ሰራዊት በ1933 ድል የተመታበትን 75ኛ ዓመት ክብረ በዓል ላይ ላደረጉት አስተዋጽኦ የምስክር ወረቀት አበርክቶላቸዋል። ሰባተኛ የኢትዮጵያ ፌዴራላዊ ዲሞክራሲያዊ መንግስት በ1908 ዓመተ ምህረት የአክሱም ሐውልትን ለማስመለስ ላደረጉ ከፍተኛ አስተዋጽኦ የምስክር ወረቀትና ካባ ሸልሟቸዋል። ስምንተኛ በዚሁ በ1908 ዓ.ም ቶሮንቶ ካናዳ የሚገኘው የኢትዮጵያ ማህበር
The Bikila Lifetime Achievement Award, የተባለ ሽልማት አበርክቶላቸዋል. Professor Richard Pankhurst, ባደረባቸው ምክንያት በሕክምና ሲረዱ ቆይተው የካቲት 9 ቀን 2009 ዓ.ም. በ89 ዓመታቸው ከዚህ ዓለም በሞት ተለይተዋል. ፕሮፌሰር ፓንክረስት ከባለቤታቸው ወይዘሮ ሪታ ፓንክረስት ጋር ለ60 ዓመታት በትዳር ኖረዋል. አሉላና ሄለን የተባሉ ሁለት ልጆችን አፍርተዋል. የአራት ልጆችን አያት ለመሆን በቅተዋል. ለቤተሰቦቻቸው ለወዳጅ ዘመዶቻቸው መጽናናትን እንመኛለን.